እኔ እኮ ገንዘብ አያስፈልግም አላልኩ ልትልማችንም እንጂ እስኪ በለና ሞክረው ከገንዘብ በፊት ፍቅር ይቀድማል ነው ያለው እኔ ተወኝ የሚዲያ ጥቅሰረት ሆኝ እኔ ብዙ ቀን ቢራ አምሮኝ ፍቅር ይዤ ገንዘብ ሳሊዝ ግሮሰሪ ገብቻ ቃለሁ ግን ማንንም ሰው ቢራ ይዞልኝ መጥቶ ያቅም ገንዘብ ይዤ ሲሄድስ ከውጭ ከውስጥ በያማርጬ ነው የምጠጣው ለሰው ልጅ 7 መሰረታዊ ነገሮች ያስፈልጉታል አንደኛ ገንዘብ ሁለተኛ ገንዘብ ሶስተኛ ገንዘብ አራት አምስት ስድስት ሰባት ገንዘብ አለቀ አስተምሮቱስ አስተምሮቱ ሲባላል ነው መጠጥ ላይ ይባላል አንተ ለምንድን ነው የኔ ህሊና ሲጸጸት ደስ የሚለው አስተምሮቱን መኖር ከብዶ እንጂ ሳናቀው ቀርተን ነው አስተምሮቱማ ገንዘብ የኃጢአት ስር ነው ይላል አስተምሮቱማ ሰው ለሁለት ጌቶች ሊገዛ አይገባውም ለገንዘብና ለአምላኩ ይላል ግን ዓለም ገንዘብ ፈለገች ምን ነው እንደውም አንድ ማቆሶም ይላል መሰል እያከኩ ገነትን ከመቀላወጥ እያሽካኩ ገሃነም መግባት ይሻላል ይላል ያለ ሰው ማሰብ መብቱ ነው እንዴ ቆይ እንጂ ወደፊት ዋጣጭሽን ላስተዋውቅሽ ጥይት ጠጣለ ልጅ ሙላት ይባላል ባለሀብት ጓደኛዬና ወዳጄ ያልኩሽ እሱ ተዋወቂ ልጄን ታዲያ እንዴት አየሃት ቆንጆዬ ልጅ ነች እና ዛሬ የተወቁት ራት ብጋብዛት ደቼ ትበላል አይ ይሁን እንግዲህ ግን ማደር የለም ቶሎ ቆሽ ልጅ አልገባኝም ያህል መኳኳል እኔ በቃኝ አንተ በቃኝ አይደለም ይውዬ ኔት ሄሎ ኤዲ አንቻልሽ በእናትሽ ጠፋሽ እኮ እኔማ ያው አንዴ ዱባይ አንዴ ታይላንድ እያልኩኝ እየዞርኩልሽ ነበር ኤዲ የኔ እኮ ራሱ ህይወቴ በጣም ተቀይሯል እንደ በፊቱ እንዳይመስልሽ በጣም ሀብታም ሆኜልሻለሁ ያንቺን ሰርግ ራሱ ከቨር ማድረግ እችላለሁኝ ወይ በጣም ደስ ይላል ደግሞ ቤቴን መጥተሽ ታይልኛለሽ እሺ ቻው ና የዚህ ወር ደሞዝ ነው አይሰው ማስቸገር ማሚ እንዴ የሰራበት ቻው ማሚ ባይ ምንድነው ጥልፊያው ካሼሯ ብር ሰርቃለች ስለዚህ ቶሎ መሄድ አለብን ቶሎ ይኸውልሽ ከኔ በለጠ ገንዘቡ ላንቺ ያስፈልግሻል ማለት ነው አልገረመችም እንዴት እንደዚህ ሊደረግ ይችላል ምን ይገርማል እንዴት አይገርምም የመጀመሪያ አይደለችማ ይሄን ነገር ይኸውልህ ማህተመ ጋንዲም አድርጎታል በጥፊ የመታውን ሰውዬ ይቅርታ አድርግልኝ አለው ከዛ በኋላ ይሄን ትትና ከየት የተማርከው ሲሉት ከክርስቶስ አለ አንተ የሂንዱ ሃይማኖት ተከታይ አይደለም ወይ እንዴት ከክርስቶስ ሲሉት ክርስቶስ ማንንም ይሁን አስተምሮቱ ግን ጠቅሞኛል ቢሆንም ግን እንደዚህ አይነት ሰዎች በቁጥር በጣም ትንሽ ናቸው እኛ ጭንቅላታችን ክፋቱን ሸሩ ስለሚመዘግብ ጦርነቱ ምናምን ስለሚመዘግብ እንጂ መልካም ነገር ሞልቷል አንተ ደግሞ የራስህን ቁጥር የሰው አትቁጠር አስተምሮቱ ነው እንደዛ የሚለው እኔ አስተምሮቱ አትበለኝ በዚህ አፓርትመንት ወሬ በዚህ ሱፍ ግዛ ምን ማለት ዛሬ ምስቲ እርግጠኛ ነኝ የሆነ ነገር መሆን ይችላል ይሄው አካት ቀልድ ነው የምር ሄደን ልታገባ ነው ሄደን እናቷ አባዬ ያሳደጋት ቤቷ ይመረቃል እኔ ደግሞ መቼም ከነሱ አንሽ መታየት አልፈልግም መቼም አታሽ እሺ ጆ ቤት ውስጥ ነው የገባችሁት ያ ስንት ተቆጠረበት ማለቴ ስንት ፈጀ ብዙም አልተወደደም 15 ቀን ሚሊዮን ያ ምነው ልክ ነሽ አልተወደደም እና ለእህቴስ መቼ ነው እንደዚህ አይነት የቤት ባለቤት የምታረጋት ቤት
ያ እኔ እንዴ ቤታችን እኮ ከአንድ ወር በኋላ ያልቃል። ከዛ እንገባለን ማለት ነው። አዎ እኛ ካላለቀን ወይ ደስ ይላል ይውዬ። ከዚህ በኋላ እንግዲህ በስሜ የሚኖረኝ ሲም ካርድ ብቻ ነው። ምን ቀረኝ ብለሽ መጣሽ? አባዬ አሁን የአባትነት ፍቅርን ፈልጌ ነው የመጣሁት። የአባትነት ፍቅር እሱን ያገኘሁት ካንቺ የስጋ ልጄ ሳይሆን ቃሌን ካከበረችው ካሳደኳት ልጄ ነው። እሷ ነች ልጄ።